አዳም ለአዳማውያን ስርየት መሆን አይችልም። አዳም አዳማውያንን ነፃ ማውጣት አይችልም ወይም ደግሞ የኃጢያት ይቅርታ እንዲያገኙ ማድረግ አይችልም። ማ አዳም ለምን ለራሱም የሚያስተሰርለት ያስፈልጋል። ኢየሱስ ግን የአዳም ዘር የሌለበት ነው። መጽሐፍ ሲናገር ያለ ወንድ ፍቃድ ከቅድስት ድንግል ማርያም ተወለደ ነው። አዳሚክ ኔቸር ወይም የአዳም ፍጥረታዊ አስተሳሰብና ምንነት የሌለበት ሰው የሆነ ክርስቶስ መጣ። ስለዚህ እግዚአብሔር አምላክ እርሱን በመስቀል ላይ ሲያርደው ደሙን ይዞ ሲገባ የአዳም ዘር ስለሌለበት ለአዳም ሁሉ የሚሆን ማስተሰሪያ አቅም ሰጠው። ዛሬም ስለ ሁላችን የሚታየው የኢየሱስ ክርስቶስ ደም በሰማይ አለ። ከዚህ የተነሳ ሰው ያልሰራውን ሥራ በመስራቱ ማንም ፍጥረት ያላደረገውን በማድረጉ እግዚአብሔር በፊልጵስዩስ ምዕራፍ 2 ቁጥር 10 ላይ እንደዚህ ብሎ ይናገራል፣ በዚህ ምክንያት ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ምንም በምድር ላይ ስም የሌለው በስም ያልተሰየመ ነገር የለም። ክፉም ቢሆን መልካም፣ እርኩስም ቢሆን ቅዱስ፣ ስም የሌለው ነገር ምድር ላይ የለም። ስለዚህ ይሄ ስም ያለው ስሙ የተቀባው ኢየሱስ ስም ያላቸው ነገሮች ሁሉ ከእርሱ ጉልበት ስር እንዲገዛ እግዚአብሔር ኢየሱስ የሚባለውን ስም ቀባው። ኦቶራይዝድ የተደረገ ስልጣን የተሰጠው ስም ነው። ይሄ ስም በማንኛውም ሶስቱም ዓለማት ላይ በክብር እንዲሰራ፣ በኃይል እንዲሰራ፣ ጌትነቱ እንዲታወቅ እግዚአብሔር አምላክ አወጀ። መጽሐፍ ቅዱስ በጣም በጣም ብዙ ነገሮችን ይነግራል። እስቲ የኢየሱስ የስሙ ኃይል በሉ፣ ኢየሱስ በሉ እስቲ። አሜን። እኔ አገልግሎት ከመጀመሬ በፊት ስለ ኢየሱስ ክርስቶስ የስም ኃይል እያስተዋልኩ ወይም ለመረዳት እየፈለግኩ ባለውበት ጊዜ ገና ምንም ሳይጀመር በህልሜ እግዚአብሔር አምላክ ኢየሱስ የሚባለው ስም ሲጠራ ምን እንደሚሆን አይቼ አውቃለሁ። አሜን አላለም አንድ ሰው? አንዳንዱ ኢየሱስ የሚለው ዕቃ ሲወድቅ ነው፣ ብርጭቆ ሲሰበር ነው። ይሄ ስም ግን ብርጭቆ በተሰበረበት ሁሉ የሚጠራ ስም ሳይሆን የከበረ ሰማይ ምድር ከምድር በታች ሁሉ እንዲሰራ የተቀባ ስም ነው። እስኪ አንድ ሰው ጮሆ አሜን ይበል። ይህ ስም መድኃኒት የሆነ ስም ነው። በዚህ መድኃኒት በሆነው ስም ትላልቅ ነገሮች እግዚአብሔር እንዲሆኑ ፈቅደዋል እና በህልሜ የእግዚአብሔር መንፈስ ከዛሬ አይ ቲንክ 15 ወይ 16 ወይ 15 ወይ 14 ዓመት በፊት ሊሆን ይችላል፣ በልኩ ባላስታውሰውም፣ ግን እግዚአብሔር አምላክ ሰው የሚመስል መልአክ አሳየኝ። ያ መልአክ መጥቶ ብዙ ነገር እያረገ አሳየኝና መጨረሻ ላይ በጭላንጭል ማለት ድምፁንም የሰማሁት እጁን ዘርግቶ ባናቴ ላይ ኢየሱስ ብሎ ሲጠራ ቢያንስ እኔ እሱ ከቆመበት ረጅም ሜትር ላይ ተወርውሬ ወድቅ ያለው ግን የሰማሁት ድምፅ ነበረ። ያ ድምፅ ምን አይነት ድምፅ ነው? ድመሚት ታውቃላችሁ? ቻይናዎች ተራራ የሚያፈርሱበት፣ ቻይና ተራራ ሲገጥመው ተራራውን ነቅሎ እንደዚህ አፈር የሚያደርግበት መሳሪያ አለ፣ ይቀበራል። እና እሱ ከከተማ ነው የሚሰማው የሚቆይ ድምፅ። እሱ ያለው ኢየሱስ ነው፣ ግን እኔ የሰማሁት ረዥም ሰዓት ከተማ የሚያፈርስ ድምፅ ነው። ከዛ በመንፈስ የበዛው ህልም ውስጥ ሆኜ ስሙ ሲጠራ እንዲህ አይነት ትልቅ ፍንዳታ ነው የሚሆነው። ያንቺ ትንሽ ነገር ምንም አይደለም። እስኪ አንድ ሰው ብድግ ብሎ ኢየሱስ ይበል። ክብር ለጌታ ይሁን። አሜን አሜን። ኢየሱስ ክርስቶስ መንፈስ ዓለም ላይ ስሙ ሲጠራ በጨለማው ዓለም በሚታየው ዓለም ላይ እንዲገለጥ የሚፈለግ ትልቅ መለኮታዊ ክብር አለ።
ይህን ስም በማስተዋል የሚጠራው ሁሉ ይህንን ክብር በሕይወቱ ላይ ያያል። እስኪ አንድ ሰው አሜን ይበል። ጩሁና ኢየሱስ በሉ። ከዚህ በላይ ጮክ ብላችሁ ኢየሱስ በሉ። እንኳን ያንተ እዚህ ጀርባ ላይ እዚህ እግር ላይ እዚህ ውስጥ ምናምን ያለች ትንሽ ነገር አይደለችም። እግዚአብሔር አምላክ በስሙ የሚታየውና የማይታየውን ይንደዋል። ዛሬ የስሙ ክብር ይገለጥ የሚል ሰው ጮሆ አሜን ይበል። ቁጭ በሉ። መነሻ አድርጌ የምናገረው ፊልጵስዩስ ምዕራፍ 2 ቁጥር 10 እና 11 ነው። እግዚአብሔር አምላክ ፈቅዶ ልጁን ኢየሱስ ክርስቶስን ወደዚህ ዓለምና ምድር ከላከው በኋላ ሚሽኑን ሁሉ ጨርሶ ተሰቀለ፣ ሞተ፣ በሶስተኛውም ቀን ተነሳ ብሎ ይነግረናል። ነገር ግን ይሄንን የሰራ ማንም አልተገኘም። ድሮ በብሉይ ኪዳን ሰዎች ኃጢአታቸው እንዲሰረይላቸው የዋኖስ ወይም የበግ ወይም የፍየል ብቻ ሰው ያለውን ወደ ካህኑ ያመጣ ነበረ። ደም ይፈስ ነበረ። ያ የደም ስርየት ሆኖ ለሰውየው ለአንድ ዓመት ኃጢአቱን ያስተሰርይለት ነበረ። ይሄ በብሉይ ኪዳን ነው። አዲስ ኪዳን የተባለው ራሱ ክርስቶስ በመስቀል ላይ ታርዶ ተሰቅሎ ደሙን ሲያፈስ የሰው እንጂ የእንስሳ ያልሆነ ደም ይዞ ወደ አባቱ ወደ እግዚአብሔር አብ ቀኝ ወደ እግዚአብሔር አብ ክብር ወይም ወደ ቅድስት ገባ። እግዚአብሔርም ስለሱ ደም ዓለምን ሁሉ ይቅር እንዲል ኪዳን አደረገ። አሜን። ማንም አልሰራም ከዛም በፊት። ምክንያቱም ሁላችንም በምድር ላይ የምንኖር ከአዳም የወረስነው አዳም ከርስ ተደርጓል። ታውቃላችሁ፣ ተረግሟል። እርሱም በላብ ወዝ ትበላለህ ተብሎ ሞትን እንደሚሞት እግዚአብሔር ነግሮት ከኤደን ገነት አባሮታል። ከዛ ጊዜ ጀምሮ ከአዳም የሚወለድ ሁሉ ልክ እንደሆነበት እንደ ተረገመው እርግማን ነው የሚኖረው። በላብ ወዝ ይበላል፣ ሞትን ይሞታል። በምድር ላይ ያሉትን ስቃይ መከራዎች ሁሉ እንደ አዳም ይቀምሳል። ይሄ እግዚአብሔር አዳም እና ሔዋን በገነት በነበሩ ጊዜ በሰሩት ኃጢአትና መተላለፍ የደረሰባቸው ትልቅ ቅጣት ነው። ያ የአዳም ዘር ሁሉ በአዳም ጉልበት ውስጥ ሰው የሚባል ዘር ሁሉ ይሄ እንዲቀድመው እንዲገጥመው ተፈርዶበት ነበር። ስለዚህ አዳም ለአዳማውያን ስርየት መሆን አይችልም። አዳም አዳማውያንን ነፃ ማውጣት አይችልም፣ ወይም ደግሞ የኃጢአት ይቅርታ እንዲያገኙ ማድረግ አይችልም። ማ አዳም ለምን? ለራሱም የሚያስተሰርይለት ያስፈልጋል። መጽሐፍ ቅዱስ ሲነግረን ሊቀ ካህኑ ለሕዝቡ ሁሉ ካስተሰረየ ወይም ደሙን ይዞ በሂሶጵ እየረጨ በድንኳን ውስጥ እየረጨ ለምሕረት ይቅርታ ከጠየቀ በኋላ ኃጢአት ካስተሰረየ በኋላ ደግሞ ለራሱም ማቅረብ ነበረበት። ለምን? እሱ ራሱ የአዳም ልጅ ስለሆነ ይሰማል። የአዳም ልጅ ስለሆነ ለራሱም ይቅርታ ማግኘት ስላለበት ከሕዝቡ ሁሉ በኋላ ለራሱም እንደገና ደም ይረጭ ነበረ። ኢየሱስ ግን የአዳም ዘር የሌለበት ነው። መጽሐፍ ሲናገር ያለ ወንድ ፍቃድ ከቅድስት ድንግል ማርያም ተወለደ ነው የሚለው። ያለ ወንድ ፍቃድ በመንፈስ ቅዱስ ተጸንሶ እግዚአብሔር አምላክ ወደ ምድር ያመጣው የአዳም ልጅ ያልሆነ የማርያም ልጅ የሆነ በመንፈስ ቅዱስ የተጸነሰ አዳሚክ ኔቸር ወይም የአዳም ፍጥረታዊ አስተሳሰብና ምንነት የሌለበት ሰው የሆነ ክርስቶስ መጣ። ስለዚህ እግዚአብሔር አምላክ እርሱን በመስቀል ላይ ሲያርደው ደሙን ይዞ ሲገባ የአዳም ዘር ስለሌለበት ለአዳም ሁሉ የሚሆን ማስተሰሪያ አቅም ሰጠው። ዛሬም ስለ ሁላችን የሚታየው የኢየሱስ ክርስቶስ ደም በሰማይ አለ። አሜን። ከዚህ የተነሳ ሰው ያልሰራውን ሥራ በመስራቱ ማንም ፍጥረት ያላደረገውን በማድረጉ እግዚአብሔር በፊልጵስዩስ ምዕራፍ 2 ቁጥር 10 ላይ እንደዚህ ብሎ ይናገራል። በዚህ ምክንያት ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ከስምም ሁሉ በላይ ያለውን ምን ወገኖቼ ምን ስም ሰጠው ይላል።
የተሰጠው ስም አለ። መልአኩ ገብርኤል በመጣ ጊዜ ስሙንም የሹዋ ወይም ኢየሱስ ትይዋለሽ፣ ይሄ ማለት አዳኝ ትይዋለሽ ማለት ነው። ስሙ ራሱ በሰው ያልተሰጠ ከሰማይ የመጣ ከመንፈስ ዓለም የመጣ ስም ነው። ኢየሱስ የሚባለው ስም ክብር ለጌታ ይሁን። ይህንን ስም እግዚአብሔር ምን አረገ ይላል? ቀባ ወይም ከስምም ሁሉ በላይ ያለውን ስም ሰጠው። ምንም በምድር ላይ ስም የሌለው በስም ያልተሰየመ ነገር የለም። ክፉም ቢሆን መልካም፣ እርኩስም ቢሆን ቅዱስ፣ ስም የሌለው ነገር ምድር ላይ የለም። ስለዚህ ይሄ ስም ያለው ስሙ የተቀባው ኢየሱስ ስም ያላቸው ነገሮች ሁሉ ከእርሱ ጉልበት ስር እንዲገዛ እግዚአብሔር ኢየሱስ የሚባለውን ስም ቀባው። አሜን አላለም አንድ ሰው? ኢየሱስ የሚባለውን ስም ምን አለው? ቀባው። አቀባቡ በላይ በሰማይ በታች በምድር ከምድር በታች ያሉ ሁሉ ኢየሱስ ክርስቶስ ጌታ እንደሆነ ለእግዚአብሔር ክብር ይመሰክሩ ዘንድ ብሎ እግዚአብሔር በቃሉ አስታወቀን። ሰማይ መንፈስ የሆኑ አካሎች የሚኖሩበት ነው። ምድር ፍጥረታዊ የሆነው ዓለም ላይ እኛን የሚወክል ወይም በፍጥረቱ ዓለም የምንኖር ሰዎችን የሚወክል ነው። ከምድር በታች የጨለማውን ዓለም ወይም የአጋንንቱን ዓለም የሚወክል ነው። በሶስቱም ዓለማት ውስጥ ስልጣን እንዲኖረውና ከዚህ ስልጣን በታች ሁሉ እንዲገዛለት እግዚአብሔር አምላክ ምን አለው? ቀባው። ስለዚህ ዛሬ በኢየሱስ ክርስቶስ ስም ጉልበት ሁሉ ይንበረከካል። አጋንንቶች ይንበረከካሉ። መላእክቶች ይንበረከካሉ። ፍጥረታት ኃያላን ሁሉ ይንበረከካሉ። በሽታ፣ ችግር፣ የትኛውም ነገር በምድር ላይ በኢየሱስ ስም ይንበረከካል። አሜን። እስኪ አንድ ሰው ጮሆ አሜን ይበል። ኦቶራይዝድ የተደረገ ስልጣን የተሰጠው ስም ነው። ይሄ ስም በማንኛውም ሶስቱም ዓለማት ላይ በክብር እንዲሰራ፣ በኃይል እንዲሰራ፣ ጌትነቱ እንዲታወቅ እግዚአብሔር አምላክ አወጀ። አሜን። ጌታ የሚለው ቃል በግሪክኛው ቋንቋ ኬሪዮስ የሚል ነው። ኬሪዮስ ማለት ከሚታየውም ከማይታየውም ኃይል ሁሉ በላይ የሆነ አቅም ማለት ነው። ጌታ ሲለው እግዚአብሔር ይህንን አቅም ነበር የሰጠው። ስለዚህ ዛሬም በሚታይም ይሁን በማይታዩ ዓለም ላይ በላያችሁ ላይ የተቀመጠ የትኛውም ጉልበት በኢየሱስ ስም ይንበረከካል። አልሰማኝም አንድ ሰው? በኢየሱስ ስም ይንበረከካል። በኢየሱስ ስም ይንበረከካል። እስኪ አንድ ሰው ጮሆ አሜን ይበል። ምን ይላል? ምን ይላል? ስለዚህ አሮጌው ኪዳን አልፎ አዲሱ ኪዳን ሲጀምር ከአዲሱ ኪዳን ጀምሮ በኢየሱስ ስም የሚሉ ነቢያትና ሐዋርያቶች እግዚአብሔር አስነሳልን። መጽሐፍ ቅዱስን ስታነቡ እንደምታውቁት በሐዋርያት ሥራ ብዙ ታምራቶች በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተደረጉ። እንዲሁም ከዛም በኋላ በነበሩ አገልጋዮች ሁሉ የኢየሱስ ክርስቶስን ስም እየተቀቡ የኢየሱስ ክርስቶስን ስም እየተጠቀሙ ብዙ ድንቅና ተአምራት አደረጉ። ዛሬም እግዚአብሔር ልኮን የመጣን አገልጋዮች ወይም የእግዚአብሔር ሰራተኞች ይህንኑ ስም ተጠቅመን እላያችሁ ላይ ያለውን ነቀርሳ እንነቅለዋለን። እላያችሁ ላይ ያለውን ስብራት እንፈውሰዋለን። እላያችሁ ላይ ያለውን ገመድ እንበጥሰዋለን። እላያችሁ ላይ ያለውን ኃይል እንመታዋለን። በምን ብትሉ በጌታ በኢየሱስ ክርስቶስ ስም። አንድ ሰው ጮሆ በኢየሱስ ስም ይበል። በማን ስም? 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 በናዝረቱ ጌታ በኢየሱስ ክርስቶስ ስም። ይህ ስም የተቀባ ስለሆነ ለጠላት አይመችም። ይህ ስም
የተቀባ ስለሆነ ለዲያብሎስ አይመችም። አሜን። ኢየሱስ የተቀባ ስለሆነ ለጠንቋዮች አይመችም። ዛሬ በጥንቆላ የታሰሩ በድግምት የታሰሩ ስሙን ጠራለው በዚህ እሳት ኃይል ገመዳቸው ይበጠሳል። አሜን። ሚል ሰው ማን ነው? ጮክ በሉና አሜን በሉ። ስለዚህ ስሙን የማይወዱ ሁሉ ስሙ እንዳይጠራ በግልጽ እየተናገሩ አለ። እስካሁንም አለ፣ ወደፊትም ይኖራል። እኛ ግን በስሙ ከመናገር ዝም ማለት አንችልም። እስኪ አልችልም በሉ። አንድ ሰው ጮህ በኢየሱስ ስም ይበል። መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 4 ቁጥር 18 ላይ ሲናገር ጠርተውም ሐዋርያቶችን በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ አዘዟቸው ይላል። እስኪ ስሙኝ። በኢየሱስ ስም ፈጽሞ እንዳይናገሩና እንዳያስተምሩ ምን አሏቸው? አዘዟቸው። ትእዛዝ ሲያንድ ሰው አልቀበለም ይበል። በኢየሱስ ስም በሉ። አለማስተማር አለመናገር አልችልም። ስሙ ኃይሌ ነው። አቤት ምንሽ ነው? ስሙ ምንሽ ነው? ወንድሜ ስሙ ምን ነው? ስሙ ምናችሁ ነው? ኃይላችን ነው በሉ። አንድ ሰው ኢየሱስ ይበል። ዛሬ አዛለው በላይ ላይ ያለ በሽታ፣ ጥንቆላ፣ አስማት፣ ዛር በኢየሱስ ስም ይቃጠላል። ምን ይላል? ተናገረው። ምን ይላል? አንድ ሰው በኢየሱስ ስም እሳት ይበል። ደግሞ በኢየሱስ ስም እሳት። አንተ ጠላቴ በሉ፣ የተቀመጥኩበት ወንበር በሉ፣ በኢየሱስ ስም እሳት ነው። የተቀመጥኩበት ቦታ በሉ፣ በኢየሱስ ስም እሳት ነው። ልብሴ በሉ፣ በኢየሱስ ስም እሳት ነው። እጆቼ በኢየሱስ ስም እሳት ናቸው። እሳት ጉድ ፈላበት ሰይጣን፣ ጉድ ፈላበት ክፉ ጋኔን፣ ጉድ ፈላበት እርኩስ መንፈስ። ለምን? የተቀባ ስም። እስቲ አንድ ሰው የተቀባ ስም ይበል። የኢየሱስ ስም ይበል። የተቀባ ስም ይበል። አሜን። ሰይጣን እንዲጠራ ስለማይፈልግ ከጠራኸው እቃጠላለሁ አይልም፣ እንድትጠላው ነው የሚያደርገ። እስቲ አንድ ሰው ብድግ ብሎ እጠራዋለሁ ይበል። ጮህና ኢየሱስ በል። አሃ ድገመው። ስሙ የሚጣፍጥ ስም ነው። የሚያድን ስም ነው። የሚፈታ ስም ነው። የሚፈውስ ስም ነው። እስኪ አንድ ሰው አሜን አሜን። ሐዋርያት ሥራ ምዕራፍ 3 ቁጥር 6 ላይ ጴጥሮስና ዮሐንስ ከቀኑ 9 ሰዓት ወደ መቅደስ ሄደው ሳለ ከልጅነቱ ጀምሮ አሽባ የነበረውን ሰው አግኝተው እንደዚህ አሉት፣ ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ፣ በናዝሬቱ ጌታ በኢየሱስ ስም ተነሳና ተመላለስ። ዛሬ የታሰረ ካለ በናዝሬቱ ጌታ በኢየሱስ ስም ተነስቶ ይመላለስ። በናዝሬቱ ጌታ በኢየሱስ ስም ተነስቶ ይመላለስ። አንድ ሰው ጮሆ አሜን አላለም? ታምራቱ አስደንቋቸው፣ ታምራቱ በጣም ሌላ ነገር አስብሏቸው ነበርና
ግን ለመሆኑ እነን እንዴት ባለ ኃይል ወይም በማን ስም ወይም በምን ኃይል አደረጋችሁ ብለው ሐዋርያቶችን ጠየቁ ይላል። እነሱ ሐዋርያ ሥራ ምዕራፍ 4 ቁጥር 10 ላይ እናንተ በሰቀላችሁት በእግዚአብሔር እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። ይህ ደህና ሆኖ ሽባ የነበረው ሰው ደህና ሆኖ እንደተመላለሰ በእናንተም ዘንድ በእስራኤል ሁሉ ይታወቅ። ያደረግነው በናዝሬቱ በኢየሱስ ክርስቶስ ስም ነው። አንዳንድ ጊዜ ኢየሱስ የሚባሉ በላቲን አሉ። ኢየሱስ የሚባሉ ሰዎች አሁን ክርስቶስ የሚባሉ ሰዎች በሜክሲኮ በመናምን አሉ። የላቲን ወርድ አርገው የሚጠቀሙ ግን መጽሐፍ ቅዱስ ስፔሲፊክ ሲያረጋው በተለየው ቦታ ላይ ሲያረጋው ከናዝሬት መልካም ነገር ይወጣልን እንደተጻፈ ከዛም ደግሞ እንደወጣ ለብዙዎች ይታወቅ ዘንድ የትኛው ኢየሱስ ኢየሱስ ስትሉ የትኛው ኢየሱስ አ ተባረክ የትኛው ኢየሱስ የሜክሲኮ ነው የስፔኑ ነው የሆነዛ ምስራቅ ያለው ነው የትኛው ኢየሱስ የናዝሬቱ ኢየሱስ ዛሬ ምን ጠራው የተቀባውን የናዝሬቱን ኢየሱስን ነው። ሃሌሉያ አሜን። አረ አንድ ሰው አሜን። የጳውሎስ አይን በተዘጋ ጊዜ ሳውል ሆኖ በሚመላለስበት ጊዜ ቅዱሳንን ሲያሳድድ አይኖቹን የሚዘጋ ታላቅ ብርሃን ታየው ይላል። ከዛም የሞገውን ብረት በትቃውም ላንተ በስባል አንተ ማን ነው ሲለው የናዝሬቱ ኢየሱስ። አሜን። እስኪ አንድ ሰው ጮሆ የናዝሬቱ ኢየሱስ ይበል። የናዝሬቱ ኢየሱስ ማን ነው? ማን ነው የተቀባው? ማን ነው? ማን ነው የናዝሬቱ ኢየሱስ? የሚፈታው ማን ነው? የሚፈውሰው ማን ነው? ነፃ የሚያወጣው ማን ነው? የሚቀባው ማን ነው? የናዝሬቱ ኢየሱስ። እስኪ አንድ ሰው እጆቹን ብድግ አድርጎ የናዝሬቱ ኢየሱስ ዛሬ ፍታኝ ብሎ ይጮህ እስቲ። ድገሞ ድገሞ የናዝሬቱ ኢየሱስ የናዝሬቱ ኢየሱስ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።